ዜና ተመልካቻችን የዕለቱን ዋና ዋና ዜና በምልክት ቋንቋ ያለው አብራችሁ ይቆዩ በአዲስ አበባ ከተማ አስተዳደር ለሚገኙ ሰራተኞች የተሰጠው የቴክኒክ ባህሪ ብቃት ፈጠና ውጤት ይፋ ሆነ በከተማ አስተዳደሩ ስር ለሚገኙ ሰራተኞች የቴክኒክና የባህሪ ብቃት ፈተና አመራሮች ባለሙያዎች ባለሙያዎችና ሰራተኞች ፈተናውን መውሰዳቸው ይታወሳል የተፈታኞች ውጤትን አስመልክቶ የአዲስ አባ ከተማ አስተዳደር ፐብሊክ ሰርቪስ ና የሰው ሀብት ልማት ቢሮ የአዲስ አበባ ዩኒቨርሲቲና የኮተቤ የትምህርት ዩኒቨርሲቲ በጋራ መግለጫ ሰጥተዋል የአዲስ አባ ዩኒቨርሲቲ የኮተቤ የትምህርት ዩኒቨርሲቲ ለፈተናው ዝግጅትነት ሀላፊነት ሰጥተው የነበረ ሲሆን የፈተናውን ጥራት ደህንነትና ሚስጢራዊነት በተጠበቀ መልኩ ናተ ናወነ መሆኑን ተናግረዋል የከተማ አስተዳደሩ ስር የሚገኙ ከ15151 የሚሆኑ ተፈታኞች ፈተናውን መውሰዳቸውን አሳውቀዋል ግማሽ ቢሊዮን ዶላር ለሀገር ገቢ እያስገኘ ያለው የአበባ እርሻ ልማት አልሚዎች የማስፋፊያ የመሬት ባለማግኘታቸው ዘርፉ ችግር ውስጥ እየገባ መሆኑን አሳውቀዋል የዘርፉ ለሀገር ካለው የኢኮኖሚ እድገት የስራ እድል ፈጠራ አንጻር ይበልጥ ለማስፋፋት ያሉበትን ችግሮች ለመፍታት እየተሰራ መሆኑን የግብርና ሚኒስተር አስታውቋል ኢትዮጵያ የባህር በር ለማግኘት ከሶማሌ ላንድ ጋር ያደረገችው የመግባቢያ ስምምነት ለሀገር እድገት ዘላቂ ጥቅም ለማሰብ የመንግስት በሳል አመራር የታየበት መሆኑን የኢትዮጵያ መምህራን ማህበር ተናገሩ የተደረሰው ስምምነት የተሰጠው ሰቶ መቀበል መርህን በመከተል የህዝቦችን በትብብር የማደግ ማረጋገጥ ና ማንንም የማይጎዳ መሆኑንም ተነስቷል ካለውን ሀብት አጋርተን የጎደለንን ለማግኘት ከሶማሌ ላንድ ጋር የተደረገው ስምምነት ለሀገር የሚበጅ ነው ሲሉ የማህበራቱ ፕሬዚዳንት ተናግረዋል የተደረሰው ስምምነት ለሀገር እድገት ዘላቂ ጥቅም ለማሰብ የመንግስት በሳል አመራር የታየበት መሆኑን ጠቅሰው ለተግባራዊነቱ መደገፍ የማህበሩ የሚጠበቅበትን ሚና ለመወጣት ዝግጁ መሆኑን ተናግሯል በኢትዮጵያና ሶማሌላንድ መካከል የተደረገው ስምምነት ሰላማዊ መንገድ የተከተለ መሆኑን ለሌሎች ሀገራት ስጋት ሊሆን እንደማይገባ አሳውቀዋል በመጨረሻም የኢትዮጵያ ልብ ህሙማን ህጻናት መርጃ ማዕከል ከ9000 በላይ ለሚሆኑ ታካሚዎች በነጻ የተለያዩ የልብ ህክምናዎችን መስጠቱን አሳወቀ ማዕከሉ ላለፉት 35 አመታት የልብ ህሙማን በነጻ የተለያዩ የልብ ህክምናዎችን እየሰጠ እንደሚገኝ ለትርፍ ያልተቋቋመ ነው ብለዋል የኢትዮ ቴሌኮም ለማዕከሉ ነጻ የብሮድባንድ ኢንተርኔት ከማቅረብ በተጨማሪ ሰባት አስር ላይ አጭር የጽሁፍ መልእክት የመርጃ መጃ ድጋፍ አድርጓል በኢትዮ ቴሌኮም የኮሚኒኬሽን ዲቪዥን ስትራቴጂክ እና ፕሮግራም ማኔጅመንት ዳይሬክተር ወይዘሮ አዜብ መለሰ ከጥር ወር የኢትዮጵያ የልብ ህሙማን ህጻናት ማከል ወሩን ተብሎ የህጻናት ማዕከል ተብሎ ወሩን እንዲሰየም ከጥር አንድ እስከ ጥር 30 216 የሚቆይ በመሆኑ በነፃ የማህበራዊ ሚዲያዎችን በመጠቀም ድጋፍ ሊደረግ ይገባል ብለዋል ዜናዎቻችን እነዚህ ነበሩ ከቀሪ ፕሮግራሞቻችን ጋር መልካም ቆይታ